አርዕስተ ዜና። ከትናንት 11 ሰዓት አካባቢ ጀምሮ ወደ ናርጅናው ጋር ደብረ ወርቅ ከተማ ለመግባት የመጡት የአገዛዙ ወታደሮች በደብረ ወርቅ ፋኖ ሶማ ብርጌድ ትናንት ማታ በተደረገ ውጊያ ከጠልማ ከተማ ወደ ወይራ ከተማ ሸሽተው አድረዋል። በሌላ በኩል የኦሮሞ ሰራዊት በዛሬው ዕለት በደጋዳሞት በከፈተው ጦርነት በአብሪው ኮኮብ በአማራ ህዝባዊ ኃይል ፋኖ ሻለቃ መሪውን ከነታንኩ ድባቅ መምታቱን ከስፍራው የደረሰን መረጃ አመላክቷል። በኢትዮጵያ በአማራ ህዝብ ላይ በመንግስት የተደገፈ የዘር ማጥፋት ወንጀልን ችላ ለማለት ዓለም አቅም የለውም ሲል የአማራ ህዝባዊ ግንባር መግለጫ ወጥቷል። የምናርሳችሁ ይሆናል። ጤና አስጥልን የተወደዳችሁና የተከበራችሁ የቤተ አማራ ሚዲያ አድማጭ ተመልካቾቻችን፣ በያላችሁበት አክብሮታዊ ሰላምታችን ይድረስ እያልን አሁን ለሰዓቱ የደረሱንን ሰበር መረጃዎች ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ከሆናችሁ ቀደም ሲል ያሰማናችሁንና ሌሎች መረጃዎችንም የምናርሳችሁ ይሆናል። አብራችሁን ሁኑ። ከትናንት 11 ሰዓት አካባቢ ጀምሮ ወደ እናርጅናው ጋር ደብረ ወርቅ ከተማ ለመግባት የመጡት የአገዛዙ ወታደሮች በደብረ ወርቅ ፋኖ ሶማ ብርጌድ ትናንት ማታ በተደረገ ውጊያ ከጠልማ ከተማ ወደ ወይራ ከተማ ሸሽተው አድረዋል። በድጋሚ የደብረ ወርቅ ከተማን ለመያዝ የብልጽግና ወንበር ጠባቂ የመከላከያ ሰራዊት በሶስት አቅጣጫ ጦርነት ከፍቷል። ጦርነቱ ትላንት የተጀመረ ሲሆን ዛሬም ተጠናክሮ ቀጥሏል። የአማራ ህዝባዊ ኃይል ፋኖ በህዝቡ ላይ የተከፈተውን ጥቃት ለመቀልበስ ከትናንት ጀምሮ እየተዋደቀ ይገኛል። በመሆኑም አካባቢ ያላችሁ ፋኖች አስፈላጊውን ድጋፍ እንድታደርጉ እንዲሁም የአካባቢው ማህበረሰብ የተለመደውን ደጀንነት አጠናክሮ እንዲቀጥል በአስቸኳይ ጥሪ ቀርበዋል። እንዲሁም በደጋዳሞት በተከፈተው ጦርነት በአብሪው ኮከብ በአማራ ህዝባዊ ኃይል ፋኖ ሻለቃ መሪውን ከነታንኩ ድባቅ መምታቱን ከስፍራው የደረሰን መረጃ አመላክቷል። ደጋዳሞትና በአቅራቢያ የሚገኙ በሙሉ በመቀናጀት የጠላትን ኃይል እየመከቱ ይገኛሉ። በተያያዘም ወደ ቢቸና በቁጥር 29 የሚሆን መኪና የኦሮሞው ሰራዊት ወደ ቢቸና እየገሰገሰ የነበረው ወደ ኋላ አፈግፍጎ እንደሚገኝም ተገልጿል። በተጨማሪም የኦነጉ ኃይል በቆረጣ መልኩ ወደ ዲማ ጊዮርጊስ አካባቢ እንደታየም አያይዘው ገልጸዋል። በሌላ በኩል በማዕከላዊ ጎንደር ምዕራብ ደንቢያ ወረዳ በጎርጎራ በኩል 9 ተሳቢ ዙ 23 እና ብረት ለበስ ታንክ ወደ ጓርሄ ቀበሌ እያስገቡ መሆኑም ተሰምቷል። የወራሪው ኃይል አላማ እስካሁን በፋኖ ቁጥጥር ስር ያሉ ጣቁሳ፣ አለፋ፣ ቋራን እና መሰል ወረዳዎችን ለመቆጣጠር የታቀደ ነው። በመሆኑም በአካባቢው ያላችሁ ፋኖች አስፈላጊውን ድጋፍ እንድታደርጉ እንዲሁም የአካባቢው ማህበረሰብ የተለመደውን ደጀንነት አጠናክሮ እንዲቀጥል አስቸኳይ ጥሪ ቀርቧል። በኢትዮጵያ በአማራ ህዝብ ላይ በመንግስት የተደገፈ የዘር ማጥፋት ወንጀልን ችላ ለማለት ዓለም አቅም የለውም ሲል የአማራ ህዝባዊ ኃይል መግለጫ አውጥቷል። በመግለጫውም የአማራ ህዝባዊ ግንባር ግሎባል ድጋፍ ግብረ ኃይል በኢትዮጵያ በፍጥነት እያሽቆለቆለ ያለው ቀውስ ከፍተኛ ስጋት እንዳለው ለዓለም አቀፍ ማህበረሰብ ጥሪ አቅርበዋል። ሰሞኑን በአማራ ክልል የአማራ ተወላጆች ላይ እየደረሰ ያለውን ጥቃት ሙሉ በሙሉ የጥፋት እልቂት ሊሆን ከጫፍ ደርሷል። አገዛዙ በቅርቡ በአማራ ክልል የአስቸኳይ ጊዜ አዋጅ በማወጅ በክልሉ የሚገኙ የነጻ መርማሪዎች፣ ጋዜጠኞችና ግብረሰናይ ሰራተኞችን ጥረት የሚያደናቅፍ እገዳ በመጣሉ ከክልሉ የተፈጸመውን ግፍ ለማጣር አስቸጋሪ አድርጎታል። በኢትዮጵያ ርዕሰ መዲና አዲስ አበባ የጸጥታ ኃይሎች በአማራ ተወላጆች ላይ ሴቶች፣ ህጻናትና አዛውንቶች በዘፈቀደ እየታሰሩና በጅምላ እየታሰሩ ነው። አብዛኞቹ እስረኞች ያለ ክስ ወይም ጠበቃ ሳያገኙ ታስረዋል። እነዚህ የጅምላ እስራት በአዲስ አበባ የሚኖሩ ተወላጅ ፈርተው በፈለጉት ጊዜ ሊታሰሩ ስለሚችሉ እንዲህ አይነት የፍርሃት ድባብ እንዲሰርጽም አድርጎታል። የአማራን ህዝብ ካገዛዙ ታጣቂ ኃይሎች ጥቃት በመከላከል ላይ የሚገኙት ፋኖና የአማራ ታጣቂዎች የአማራ ክልል ስትራቴጂካዊ ከተሞችን ሲቆጣጠሩ ከሶስት ሳምንታት በፊት አገዛዙ የአስቸኳይ ጊዜ አዋጅ ካወጀ ወዲህ እስሩ ተባብሶ ቀጥሏል። በመዲናዋ ጎዳናዎች ላይ የዜጎችን መታወቂያ የሚፈትሹ የጸጥታ ኃይሎች ቤት ለቤት እየፈተሹ ነው። የመንግስት ሰራተኞች፣ የኦርቶዶክስ ሃይማኖት አባቶች፣ ጠበቆች፣ ጋዜጠኞችና የፖለቲካ ተንታኞችን ጨምሮ እስረኞች በትምህርት ቤቶች በወጣቶች ማዕከላትና በሌሎች መደበኛ ባልሆነ እስራት ታስረዋል። ዓለም አቀፍ ማህበረሰብ ቤተሰቦች የት እንዳሉና ዘመዶቻቸው ያሉበትን ሁኔታ እንዲነገራቸውና ነጻነታቸው የተነፈገውን ማንኛውም ሰው ጠበቃና የቤተሰብ አባላት ሳይዘገይ እንዲገኝ ግፊት እንዲያደርጉ በአገዛዙ ባለስልጣናት ላይ ግፊት እንዲያደርጉ እንጠይቃለን። በመንግስት የታወጀው የአስቸኳይ ጊዜ አዋጅ በአሁኑ ጊዜ ለስድስት ወራት ሁሉም እርምጃዎች በዘፈቀደ እስርና በማንኛውም ሁኔታ አድሎ የሚከለክለውን ዓለም አቀፍ የሰብአዊ መብት ህግ ይጥሳሉ። የአማራው እስረኞች በአስቸጋሪ
አስቸጋሪ ሁኔታ ውስጥ የሚገኙ በአስር የሚቆጠሩ ቦታዎች ይገኛሉ። አንዳንዶቹ በጣም ሩቅና እንግዳ ተቀባይ አይደሉም። በአሁኑ ጊዜ ትክክለኛውን እስረኞች ቁጥር ማረጋገጥ ባይቻልም ቁጥራቸው ወደ 100,000 የሚጠጋ ነው። በአሁኑ ጊዜ በእስር ላይ የሚገኙት ሰዎች አልተከሰሱም ወይም ለፍርድ ቤት አልቀረቡም። ሁሉም በዘራቸው ላይ ብቻ ያነጣጠሩ ናቸው። የአማራ ህዝብ መሰረታዊ ጥያቄዎች አሁንም አልተመለሱለትም። አድሏዊነት በስተዋል፣ የኢኮኖሚ አቅም ማጣት፣ የፖለቲካ መገለልና አጠቃላይ ድምጽ ማጣት። ይህንን መግለጫ በምንጽፍበት ወቅት በአማራ ክልል በሚገኙ በርካታ ከተሞች በሰው አልባ አውሮፕላኖች በተፈጸመ ጥቃት በመቶዎች የሚቆጠሩ ሰላማዊ ዜጎችን እየገደለ ነው። በክልሉ ባለፉት 3 ሳምንታት በ10 የሚቆጠሩ ሰው አልባ አውሮፕላኖች ጥቃቶችን አድርሰዋል። ኢላማዎቹ በተጨናነቁ የከተማ አካባቢዎች በሰላማዊ ሰዎች ላይ ጉዳትና የንብረት ውድመት ምክንያት ሆነዋል። ይህ ገዢው ፓርቲ በሰላማዊ ሰዎች ላይ እየወሰደ ያለው ያልተቋረጠ ተግባር መቆም አለበት። ያገዛዙ ኃይሎችም የሃይማኖት ተቋማትንና ታሪካዊ ቦታዎችን እያጠቃ ነው። የአብይ አህመድ መንግስት የህዝቡን ሰላም የማስጠበቅ ግዴታውን አለመወጣቱ ብቻ ሳይሆን በተለያዩ ጊዜያት ሰው አልባ አውሮፕላኖችንና የጦር አውሮፕላኖችን ከሀያላኑ ወታደራዊ ኃይል ጋር በመሆን በአማራ ህዝብ ላይ የዘር ማጥፋት ወንጀል ሲፈጽም ቆይቷል። አገዛዙ ከዓለም አቀፍ የአቪዬሽን ህግጋት ጋር በተጻራሪ የኢትዮጵያ አየር መንገድን በመጠቀም የጦር ኃይሎችንና የጦር መሳሪያዎችን በማጓጓዝ ላይ ይገኛል። ሀገሪቱ ላይ ለተፈጠረው ትርምስ ሁሉ ተጠያቂው አገዛዙና አጋሮቹ ናቸው። ስለሆነም ዓለም አቀፍ ማህበረሰብ በአማራ ክልልና በተለያዩ የሀገሪቱ ክፍሎች እየተፈጸመ ያለውን ግፍና በደል ላይ ትርጉም ባለው መንገድ ዝምታውን በመስበር የንጹሐን ዜጎችን ህይወት ለመታደግ ተገቢውን እርምጃ እንዲወስድ እናሳስባለን። የኦሮሞ ነጻነት ግንባር ከስርዓቱ በድብቅ ድጋፍ ያለው የኦሮሞ ጽንፈኛ ታጣቂ ቡድን በአማራ ህዝብ ላይ በሁሉም ግንባር ጦርነት እያወጀ ግልጽ ማኒፌስቶ እስከ ማውጣት ደርሷል። በዓለም አቀፍ ማህበረሰብ በአማራ ክልል በአብዛኞቹ ቦታዎች ያልተቋረጠ ህዝባዊ ተቃውሞ በአንድም በሌላም መልኩ ሲካሄድ እንደነበር ሊታወቅ ይገባል። የአብይ መንግስት በአማራ ክልል ከቀጠለው ህዝባዊ አመጽ በተለይም በሀገሪቱ እየተባባሰ ከመጣው ፖለቲካዊና ኢኮኖሚያዊ ቀውሶች ጋር ሊተርፍ አይችልም። ስለሆነም በአሁኑ ወቅት በኢትዮጵያ እየተከሰተ ያለው ቀውስ አስከፊ ግጭት ሊሆን እንደሚችልና በመሬት ላይ ከፍተኛ ጉዳት ሊያደርስ ይችላል የሚለውን ማሳሰቢያ ልናቀርብላችሁ እንወዳለን። ይህ ደግሞ ለዓለም አቀፍ ማህበረሰብ ከፍተኛ መዘዝ የሚያስከትል የህዝብ መፈናቀል ጉዳይን ያስነሳል። ዓለም አቀፍ ማህበረሰብ የዘር ማጥፋት ዘመቻውን በእነዚህ ላይ እርምጃ እንዲወስድ በአፋጣኝ እንጠይቃለን። በአውሮፓ ህብረት የውጭ ጉዳይና ደህንነት ፖሊሲ ከፍተኛ ተወካይ ጆሴፕ ቦሬል በአማራ ክልል ያለውን ስጋት በመግለጽ ያወጣው መግለጫ በጣም ዘግይቷል። የዓለም አቀፍ ማህበረሰብ የሁኔታውን አሳሳቢነት ሊገነዘበው ይገባል። የአማራ ህዝብ በመንግስት የተደገፈ የዘር ማጥፋት ወንጀል ሰለባ ነው። በአብይ አህመድ መንግስትና በፋኖ መካከል የተፈጠረው ግጭት ብሎ ማቃለል የዓለምን ማህበረሰብ ኃላፊነቱን ለመተው እስካልፈለገ ድረስ መፍትሄ አያመጣም። የጦር ወንጀሎች፣ በሰው ልጆች ላይ የሚፈጸሙ ወንጀሎች፣ የዘር ማጥፋት ወንጀል በዓለም አቀፍ ማህበረሰብ ውስጥ አሉ። በኢትዮጵያ የሚካሄደው የዘር ጭፍጨፋ ለማስቆምና ተጠያቂ የሆኑትን አግባብ ባለው ዓለም አቀፍ ፍርድ ቤት የማቅረብ ኃላፊነት የዓለም አቀፍ ማህበረሰብ፣ የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና ሌሎች ባለድርሻ አካላት ነው። እኛ የአማራ ተወላጆች እንደመሆናችን መጠን ይህንን ፈጣን ለውጥ እያስከተለ ካለው የአማራ አደጋ እንድትነቃቁ ጥሪያችንን እናቀርባለን። የአማራ ህዝባዊ ግንባር። የተወደዳችሁና የተከበራችሁ የቤተ አማራ ሚዲያ አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁ ዘገባዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችን ላይክ፣ ሸር፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።